እንደምን ቆያችሁ ይህ ኮምፒውተር ስርዓተ-ክወና ወይም ኦፕሬቲንግ ሲስተም ኢን አማሪክ በሚል ኮርስ ተዘጋጅቶ የሚቀርብ ትምህርት ነው። እንግዲህ በዛሬ ክፍል 6 ደርሰናል። ዛሬ የምናየው ምንድነው ኮንትሮል ፓናል እና ሴቲንግ መካከል ያለውን ልዩነትና እነዚህ ውስጥ ያሉት ሴቲንጎች እና ኮንትሮል ፓናል ውስጥ ያሉት ነገሮችን በአጠቃላይ ለመዳሰስ እንሞክራለን። ምንም አይነት ጥያቄ ካላችሁ support@eleta.com ብላችሁ ጻፉልኝ። ከዚህ በተጨማሪ ይሄ ኮርስ ለማን ነው የተዘጋጀው ብላችሁ ካነሳችሁ ይህ ኮርስ የተዘጋጀው እንግዲህ የለታ ላይ የምሰጥ ኮርስ ለመማር ለሚፈልጉ ላይክ ሼር ፖይንት ፓወር ቢአይ እነዚህ ማይክሮሶፍት ቴክኖሎጂ ለመማር ለሚፈልጉት ከመማራችሁ በፊት ቅድመ ሁኔታ እንግዲህ ይሄን ኮርስ ሁሉም ተማሪ መውሰድ አለበት ብዬ ስላሰብኩ ነው እንግዲህ የሚያዘጋጀው። ሁለተኛ ደረጃ በዩኒቨርሲቲ ደረጃ እንግዲህ ለሚማሩ ተማሪዎች የኦፕሬቲንግ ሲስተም ኮርስ ወይም በኮሌጅ ደረጃ ወይም በኮሌጅ በተለያየ ኮሌጆች ላይ ለሚማሩ ተማሪዎች የኦፕሬቲንግ ሲስተም ኮርስ ሳፖርት እንዲያደርጋቸው። ሌላኛው ምንድነው በራሳቸው ተነሳሽነት ኮምፒውተር ሙያ ወይም በኮምፒውተር ላይ ሞር እውቀት ለማግኘት ለሚፈልጉት በአጠቃላይ ይህ ኮርስ ተዘጋጅቷል ማለት ነው። ኦኬ ሶ በዛሬ ክፍል እንግዲህ እንደነገርኳችሁ በሴቲንግ እና በኮንትሮል ፓናል እንግዲህ መቼ ነው እንዴት ነው የሚሉ ነገሮችን እናያለን። ስፔሻሊ ሞር ፎከስ የሚያደርግ ልክ ሃርድዌር ላይ ኔትወርክ እና ሴኩሪቲ ላይ እንዴት ሴቲንጎች ተዘጋጅተዋል የሚሉ ነገሮችን እናያለን። እና ኮንትሮል ፓናል እንግዲህ የኦልድ ኮምፒውተር ላይ በብዛት ኮንትሮል ፓናል ተብሎ ነው የሚጠራው እና ብዙ ጊዜ ማለት ፍሌክሲብል ነው ቪው ለማየት ምናምን አሪፍ ነው። ግን አንዳንዴ ደግሞ ሌላ ዲዛይን አለ ኮምፓክት ዲዛይን ታብ አለ በዛው ማየት እንችላለን። ሌላኛው በኩል ደግሞ አሁን ዘመናዊ ለሆኑት ኮምፒውተሮች ለዊንዶውስ 10 ጨምሮ ለታብሌቶች እና ለሞባይል ዲቫይሶች በአጠቃላይ አንድሮይድም ሌላም ብናይ እንግዲህ ሴቲንግ ነው የሚባለው ከኮንትሮል ፓናል ወደ ሴቲንግ ነው የተቀየረው። እንግዲህ በድሮ ኮምፒውተር ላይ ሴቲንግ ነው። ስለዚህ ዊንዶውስ 10 ላይ ለምሳሌ ብናይ ሁለቱንም ሳፖርት ያደርጋል ሴቲንግንም ኮንትሮል ፓናል። ስለዚህ እነዚህ መካከል ያለውን ፊቸሮችን እናያለን ማለት ነው። ስለዚህ ኮንትሮል ፓናል ስንል በኦልድ ኮምፒውተር ላይ እንግዲህ በካታጎሪ ሳብ ዲቪዥን ባለው ሁኔታ መልክ ስናይ ይሄን ይመስላል። ለምሳሌ የመጀመሪያው ሲስተም እንደ ሴኩሪቲ ላይ ብዙ ሴቲንጎች በውስጥ አለው። ኔትወርክ ሴቲንግ አለ፣ ሃርድዌር ሴቲንግ እና ፕሮግራሚንግ፣ አካውንት ሴቲንግ እና ሎካል ሪጅን እና ኢዚ አክሰስ ሴቲንግ እነዚህ ናቸው ኮምፓክት ሆኖ በካታጎሪ ሲቀመጥ ማለት ነው። ሌላ ደግሞ አይከን ሞድ በአይከን ቪው ስንቀይር በአይከን ቪው ስናይ ደግሞ ምንድነው እያንዳንዱን ፓርቶችን በዚህ መልክ እናያለን። እንግዲህ እዚህ ላይ ያሉ ዊንዶውስ 7 ላይ ያለ ፊቸር ነው ማለት ነው። ኦኬ ሶ በሳብ ካታጎሪ ወይም በካታጎሪ ስንመለከት እንግዲህ በዚህ መልክ ያሳያል። አዲሱ እንግዲህ ሴቲንግ ብለን ያኛው ፓናል ነው ኮንትሮል ፓናል ነው ይሄን የምናየው በኮምፒውተራችን ላይ። አዲሱ እንግዲህ ምንድነው ሴቲንግ ነው የሚባለው። ይሄ ሴቲንግ እንግዲህ ምንድነው ለተለያየ ለሞባይል ዲቫይሶችንም ለፎን ለታብሌት ለዴስክቶፕ ለላፕቶፕ በአጠቃላይ ማይክሮሶፍት ሳፖርት እንዲያደርግ ነው። እንግዲህ የምናየው ሲስተም አጠቃላይ የሲስተም ዲስፕሌይ ሳውንድ ኖቲፊኬሽን ፓወር ኦፕሽኖችን በአጠቃላይ ሴትአፕ ለማድረግ የሲስተም ሴቲንግ ውስጥ እንግዲህ እናገኛለን። ዴስክቶፕ ኔትወርክ እና ኢንተርኔት ዋይፋይ ኮኔክሽን ቨርቹዋል ፕራይቬት ኔትወርክ አጠቃላይ በዚህ ላይ ነው የምናየው። አካውንት ሴቲንግ በዚህ መልክ ነው። ኢዚ ቱ አክሰስ ልክ የተለያዩ ማግኒፋየሮችን ለምሳሌ አፕዴት እና ሴኩሪቲ ዲቫይስ ፐርሰናላይዝ ታይም ላንጉዌጅ ኮርታና የሚባለው ለምሳሌ ምንድነው ሊስን የሚያደርግ ለምሳሌ እንደ ጉግል ላይ እና ነው እንደ አፕል ላይ ሲሪ አይነት እንትኖች በሞባይል ላይ ደግሞ ሞር አንድሮይድ እና አይፎን ላይ ምን ያክል እንትን እንደሚሆን በዚህ ላይ ነው ማለት ነው የምናየው። እንግዲህ ማይክሮሶፍት ቀስ በቀስ
ሁሉም ነገር ከኮንትሮል ፓናል ወደ ሴቲንግ እየቀየረ ነው። ግን አሁን ዩዘር ኤክስፒሪየንስ እንግዲህ በኮንትሮል ፓናል የሚፈልግ ሰው በኮንትሮል ፓናል እንዲያይ፣ በሴቲንግ ለሚፈልግ ሰው ደግሞ ሞድሬን የተረዳ ሰው በሴቲንግ እንዲረዳ ሁለቱንም አዘጋጅቷል ማለት ነው። ስለዚህ ሞር ፐርሰናላይዝ ነው። እንግዲህ አሁን አዲሱ ሞድሬን እንትኑ ስናይ ለምሳሌ ሞር ፐርሰናላይዝድ የሆነው ምንድነው? ፐርሰናላይዜሽን እነዚህ እያንዳንዱ ላይ የምናያቸው ነገሮች እነዚህ ታይልስ ይባላሉ። እነዚህ እንግዲህ ሞር ለዩዘር ፐርሰናላይዝድ ናቸው። ሌላው ዲስፕላይ ሴቲንግ፣ ፎልደር ክሬሽን፣ ፓወር ኦፕሽኖች፣ ፕሮግራሚንግ ፊቸሮች በአጠቃላይ ፐርሰናላይዝድ ናቸው። ለምሳሌ ፐርሰናላይዜሽን ታይል ስንል ምንድነው? እያንዳንዱ ኮምፒውተር ላይ የጫናቸው ሶፍትዌሮችን በቀላሉ አክሰስ ማድረግ እንችላለን። ኤክስቴንድ እያደረገ ይሄዳል። ሴቲንጎችንም ለማስተካከል ስንፈልግ ለምሳሌ ከቀኝ በኩል ከግራ በኩል እዚህ ጋር ለምሳሌ ክሎክ ካልን ክሎክ እዚህ ጋር ያለውን ሴቲንጎችን ከጎን በቀላሉ ክሊክ እያደረግን ሞር ዩዘር ኤክስፒሪየንስ ነው። እንግዲህ ለዲስፕላይም ከሆነ ዲስፕላይ እንግዲህ ሞድ ለምሳሌ ኤክስቴንድድ ሪዞሉሽን ለመቀየር ቀጥታ ለምሳሌ ዲስፕላይ ብለን ሪዞሉሽን፣ ኦሪየንቴሽኑ ለምሳሌ ላንድስኬፕ፣ እነዚህ ነገሮችን በቀላሉ ለምሳሌ 3D ዲስፕላይ፣ እነዚህ ነገሮች በአጠቃላይ በሴቲንግ ላይ ቀላል የሆኑበት ሁኔታ አለ ማለት ነው። ፋይል ክሬሽንም ፋይል ክሬት ስናደርግ፣ ፋይል ኤክስፕሎር ስናደርግ እንደዛውም በጣም ቀላል እየሆነ ይሄዳል። ፋይል ኦፕሽን ሴቲንግ እንግዲህ በእርግጥ በኦልድ ኮንትሮል ፓናል ላይም ተመሳሳይ ነው እና ግን ምንድነው ፋይል ኦፕሽን ላይ አንድ ፋይል ክሬት በምናደርግበት ፎልደር ላይ እንግዲህ ጀነራል ኦፕሽን የምላለ እዚህ ላይ ቪው ላይ የተለያየ ቪው ለምሳሌ ሃይድ እናደርግ እያንዳንዱ አይኮኖችን፣ ተምብናይሎችን፣ ሰፖርት የማይደረጉ ፋይሎችን ሃይድ ማድረግ፣ ዲፎልት ወደ ዲፎልት ሪስቶር ማድረግ የራሳችን ሴቲንግ መጨመር እንችላለን ማለት ነው። ሌላኛው በጣም ኢምፖርታንት ፊቸር በቀላሉ አክሰስ የምናደርገው ፓወር ማናጅመንት ቱል ነው። እንግዲህ ፓወር ማናጅመንት ቱል ብዙ ጊዜ የኮምፒውተራችን እንግዲህ ፐርፎርማንስ የሚወሰነው በፓወር ነው። ብዙ ፓወር ሲጠቀም ቤተር ፐርፎርማንስ ይኖራል። ትንሽ ፓወር ሲጠቀም ምንድነው ላው ፐርፎርማንስ አለው። ግን ምንድነው ባትሪያችን በተለይ ላፕቶፕ ሞባይል ዲቫይሶችን ላፕቶፕ ታብሌት ምናምን ስንጠቀም ስብ ያደርግልናል ማለት ነው። ስለዚህ እነዚህ ፓወር ሴቲንግ ገብተን ሲስተም ላይ ፓወር ኤንድ ስሊፕ ውስጥ ገብተን ስናይ ለምሳሌ በምን ያክል ታይም ላይ ስክሪን ዲስፕላይ ይዘጋ የምለው ታይም መስጠት እንችላለን። በሚኒት መስጠት እንችላለን። በሰዓት መስጠት እንችላለን። በፍጹም እንዳይዘጋ ማድረግ እንችላለን። ሌላው ደግሞ ቻርጀር ላይ ሲኖር ቻርጀሩ ሲነቀል ምን ያክል ታይም ላይ መዝጋትና መክፈት እንዳለበት እንግዲህ ሴቲንግ ላይ ሲስተም ፓወር ሴቲንግ ላይ ገብተን ማስተካከል እንችላለን ማለት ነው። ሶ ፓወር ፕላን እንግዲህ በአጠቃላይ ስናይ ሶስት አይነት በዋናነት የሚጠቀሱ ፕላኖች አሉ። አንደኛ ባላንስድ የሚባል አለ። ባላንስድ ይሄ እንግዲህ ባላንስድ ነው። ባላንስድ ፓወር ነው። ሁለተኛ ደግሞ ፓወር ሴቨር ሞድ አለ። ሶስተኛ እዚህ ጋር የምታየው ሃይ ፐርፎርማንስ አለ። ሃይ ፐርፎርማንስ ሲሆን እንግዲህ ፓወር ሴቭ አያደርግም፣ ምንም ፓወር ሴቭ አያደርግም፣ ግን ፐርፎርማንሱ በጣም አሪፍ ነው ማለት ነው። ሶ እያንዳንዱ ነገር እኛ ራሳችን የሆነ ፕላን ክሬት ማድረግ እንችላለን ማለት ነው። ፕሮግራም ፊቸር ላይ ስንመጣ እንግዲህ ሁለቱም አንድ ይሆናሉ። የሴቲንግ ላይም ሁለቱም ላይ ስንመጣ እነዚህ ኢንስታል አንድ ላይ ናቸው። ከኮንትሮል ፓናል ነው። እንግዲህ ሴቲንግ በኮንትሮል ፓናል ላይ ነው። አት ዘ ቶፕ ኦፍ ኮንትሮል ፓናል ላይ ነው የተዘጋጀው የተሰራው። ስለዚህ ፕሮግራሞችን እዚህ ጋር አንኢንስታል ይሄን ሴሌክት አድርገን ከዚህ አንድ ፕሮግራም ሴሌክት አድርገን ሴሌክት በምናደርግበት ጊዜ አንኢንስታል የሚላለ ኢንስታል ማድረግ እንችላለን። ኢንስታል ያደርግ ነው ኦፕሬቲንግ። ሌላ አንዳንድ ለምሳሌ ካርታ አይነት ለምሳሌ እነዚህ ካርዶች አሉ። ካርታ ብለን የምንጠራው ቨርቹዋል ማሽን፣ ሃይፐር-ቪ፣ ኢንተርኔት ኤክስፕሎረር የተለያየ ፊቸሮች እዚህ ኮምፒውተር ላይ አንድ ላይ የሚጫኑ ነገሮችን መዝጋትና መክፈት እንችላለን፣ ፊቸሮችን ማለት ነው።
ሶ ኔትወርክ ጋር ስንመጣ የተለያየ ኔትወርክ ለምሳሌ ኦፕሽኖች አሉ። ኔትወርክ እንደ ሼሪንግ ሴንተር፣ ኢንተርኔት ኦፕሽን እና ሲንክ ሴንተር እና ሆም ግሩፕ። እንግዲህ ኔትወርክ እና ሼሪንግ ሴንተር ስናይ ለምሳሌ ይሄ ባክግራውንድ ላይ ኮንትሮል ፓናል ነው ማለት ነው። ኦኬ ኔትወርክ ሴቲንግ ስንመጣ አንድ ነው። ስለዚህ የኔትወርክ ትራብል ሹት የምናደርገው ኢንተርኔት አሁን ከረንትሊ ኮኔክት ያደረገው ኢንተርኔት እዚህ ጋር እናያለን። እንግዲህ ባለፈው ዲስከስ እንዳደረግ ነው ኢጅ አሁን በዊንዶ 10 ጋር የመጣ ሲሆን ኢንተርኔት ኤክስፕሎረር ባይ ዲፎልት አጠቃላይ የዊንዶ ኦፕሬቲንግ ሲስተም ላይ የሚገኝ ነው። እንግዲህ ኢንተርኔት ኤክስፕሎረር ላይ ስንገባ እዚህ ጋር የምናገኘው ምንድነው ሴቲንግ ነው። አጠቃላይ ሴቲንግ ለምሳሌ እዚህ ጋር ሄጄ ኢንተርኔት ኤክስፕሎረር ብዬ ብገባ በመጀመሪያ እዚህ ጋር ሴቲንግ ነው የሚያገኘው ማለት ነው። ሴቲንግ ላይ መጥቼ ኢንተርኔት ኦፕሽን የሚላለ ኢንተርኔት ኦፕሽን እዚህ ጋር መጥቼ እዚህ ጋር እንግዲህ ያሉ ሴቲንጎች አጠቃላይ አሉ። እዚህ ጋር ፕራይቬሲ አለ፣ ኮኔክት አለ፣ ኢንተርኔት ፕሮግራም አለ። እዚህ ጋር ቨርቹዋል ፕራይቬት ኔትወርክ አስፈልጌ እዚህ ጋር መጥቼ አድቫንስድ ጋር መጥቼ እዚህ ጋር ያሉ ፊቸሮችን አጠቃላይ አክቲቭ ዲአክቲቭ ማድረግ እችላለሁ ማለት ነው። ስለዚህ እነዚህ ፊቸሮች አጠቃላይ በማይክሮሶፍት ኢጅ ላይ ይሰራል ማለት ነው። ኦኬ ሼሪንግ ሴንተር ላይ እንግዲህ እነዚህ ነገሮች በአጠቃላይ ሼር ማድረግ እንችላለን ማለት ነው። ምንድነው ቪዲዮችን፣ ፒክቸሮች አጠቃላይ ኮምፒውተራችን ላይ ያለው ፋይሎችን ሼር ማድረግ እንችላለን። ስለ ሴኩሪቲን ስናነሳ ከሴኩሪቲ በፊት ግን ዊንዶ ለምሳሌ እዚህ ጋር ኮንትሮል ፓናል ለምሳሌ ፊቸር አፕ ፊቸርስ እንደ ሴቲንግ የምል ለምሳሌ እዚህ ጋር ብንገባ እዚህ ጋር ያሉ ፊቸሮችን በዚህ መዝጋት እንችላለን። እዚህ ጋር ኦን አንኢንስታል ማድረግ ከፈለግን በዚህ አንኢንስታል ማድረግ እንችላለን ማለት ነው። ከዚህ በተጨማሪ እዚህ ጋር ለምሳሌ ብንመጣ ኮንትሮል ፓናል ላይ ወይም አንድ እዚህ ጋር የምናገኘው አፕሊኬሽን ላይ ጭነን እዚህ ጋር አንኢንስታል ብለን ብንመጣ እዚህ ጋር መተን ይሄን ፋይል ለምሳሌ ሴሌክት አድርጌ አንኢንስታል ማድረግ እችላለሁ ማለት ነው። ከዛ በተጨማሪ ዊንዶ ፊቸር የሚባሉት አሉ። ለምሳሌ እዚህ ጋር ዊንዶ ፊቸር ትንሽ ጊዜ ይወስዳል። ይሄንን ከፍቼ እዚህ ጋር ለምሳሌ መጨመር የሚፈልገው ምንድነው በኮምፒውተር ላይ ለምሳሌ ልጆች ካርታ እንዳይጫወቱ ከፈለኩኝ እንግዲህ እዚህ ጋር ጌም የምላለ ጌም ሴንተር እዚህ ጋር ኢንተርኔት ኮምፖነንትስ ዲቫይስስ ማይክሮሶፍት ፕሪንት እነዚህ ነገሮች አጠቃላይ ወታች ሲመጣ ዊንዶ ፕሮሰስ እዚህ ጋር ኤክስቴንድ በምናደርግበት ጊዜ ብዙ ነገር እናገኛለን። ስለዚህ እዚህ ጋር ጌም ያለው ካልኩሌተር እነዚህ ያሉት ፊቸሮች በአንድ ላይ ተጭኖ የሚመጡት ፊቸሮችን ኢናብል ዲሳብል ማድረግ ይችላል ማለት ነው ብዙ ነገሮችን። ስለዚህ ዊንዶ ፊቸር ኦን ኦፍ ማድረግ ይችላል። እዚህ ጋር ቨርቹዋል ማሽን እነዚህ ሳብ ፎልደር ክሬት እንዳይደረግ በተለይ ፋሚሊን ኮንትሮል በምናደርግበት ጊዜ ብዙ ነገር እዚህ ጋር ኮንትሮል ማድረግ እንችላለን ማለት ነው። ኦኬ በጣም ኢምፖርታንት ነው። ስለዚህ ይሄን ያክላየን ሌላው ምንድነው ዊንዶ ዩዘር አካውንት ነው። እንግዲህ ዩዘር አካውንት ክሬት ማድረግ እንችላለን። ስለዚህ ዩዘር አካውንት ለምሳሌ አካውንት ብለን ስንመጣ ማናጅ ዩር አካውንት የሚል አለ። እዚህ ጋር መተን ዩዘር አካውንት ወይም የኛ አካውንት ላይ ሌላ አካውንትም መጨመርም ክሬት ማድረግም እንችላለን ማለት ነው። እዚህ ጋር እንችላለን ክሬት ማይክሮሶፍት አካውንት ሎጊን ቱ ዘ አካውንት የሚል አለ። እዚህ ጋር መግባት እንችላለን። ሌላው ምንድነው ፋይርዌል አይተናል ኮምፒውተርን ቅድም። ሌላው ቢት ሎከር የሚል ነገር ላሳችሁ። ቢት ሎከር በጣም ጠቃሚ ነው። ኮምፒውተራችን ለምሳሌ አንዳንድ ሃርድ ዲስክ ሰው ለምሳሌ ከኛ ነቅሎ ወስዶ ቢት ሎከር ከሌለ ፓስወርድ የሰራ ነው ፓስወርድ እንግዲህ ኮምፒውተራችን ፕሮቴክት አያደርግም ማለት ነው። ሃርድ ድራይቭ ፕሮቴክት አያደርግም። ስለዚህ እኔ የራሴን ሃርድ ዲስክ ለምሳሌ ይሄ አሁን ዲስ ኮምፒውተር የሚለው ሲገባ
የራስ ውስጥ ያለው ኮምፒውተር ነው። ይሄን ኮምፒውተር ለምሳሌ ሴኩር ለማድረግ ከፈለኩኝ እዚህ ጋር መጥቼ ራይት ክሊክ በሚያደርግበት ጊዜ እዚህ ጋር ተርን ኦን BitLocker የሚላለ እዚህ ጋር እንግዲህ ምን ይላለው ዩዝ ፓስወርድ ለድራይቭ ይላል። ፓስወርድ ለሃርድ ድራይቭ ፓስወርድ መስጠት ነው ማለት ነው። ስለዚህ ኢቭን ኮምፒውተር ክፍት ቢሆን እንኳን ፓስወርድ ሃርድ ድራይቭ ከቆለፍን ሌላ ሰው መጥቶ ዳታችን መጠቀም አይችልም ማለት ነው። ኮምፒውተር ክፍት ቢሆን እንኳን ፓስወርድ ባይኖር እንኳን ሃርድ ድራይቭ ዲስኩን ሎክ ማድረግ እንችላለን ማለት ነው። በጣም ጠቃሚ ነው። ሲስተም ፕሮቴክሽን ክሬደንሻል ማናጀር ሲስተም ፕሮቴክሽን አጠቃላይ የሴኩሪቲ ጋር ያለው ዲፌንደር አይነት ነገሮች ናቸው። ሌላው ግን ክሬደንሻል ማናጀር የሚለው ምንድነው? እዚህ ጋር መተን እናያለን። ክሬደንሻል ማናጀር ይሄ እንግዲህ እኔ ሴቭ የሚያደርጋቸው አጠቃላይ ኮምፒውተር ውስጥ የሚጠቀማቸው ፓስወርዶች እና አጠቃላይ የዊንዶ ጋር የሚገናኙ ሙሉ ፓስወርዶች እዚህ ዊንዶ ክሬደንሻል ውስጥ ነው የሚቀመጠው። ስለዚህ እዚህ ጋር ዌብ ክሬደንሻል አጠቃላይ የዌብ ሳይት ክሬደንሻል ናቸው። ሌላው ደግሞ ምንድነው የዊንዶ ክሬደንሻል በአጠቃላይ ሎጊን የሚያደርግ ፓስወርዶችን ገብተን ከዚህ አክሰስ ማድረግ እንችላለን ማለት ነው። እኛ ሎጊን የምናደርጋቸው ፓስወርዶች አጠቃላይ እዚህ ውስጥ ናቸው ማለት ነው። በዊንዶ ክሬደንሻል ውስጥ ነው የሚቀመጡት። ኦኬ ስለዚህ ዩዘር አካውንት ያው እንግዲህ ዩዘር አካውንት ኮንትሮል ፓናል ውስጥ ገብተን ዩዘር አካውንት ስንል እዚህ ጋር ኮንትሮል ፓናል ውስጥ ብንገባ መጀመሪያ የምናገኘው ዩዘር ስንል የዩዘር አካውንት ነው ማለት ነው የምናገኘው። ስለዚህ እዚህ ላይ አድ ማድረግ እንችላለን፣ ዩዘሩን ዲሊት ማድረግ እንችላለን ከረንትሊ በነበረው ዩዘር ላይ ማለት ነው። ኦኬ ዩዘር አካውንት ሴቲንግ እንግዲህ በሴቲንግ ፓርትም አለ፣ ኮንትሮል ፓናል አለ። ፋየርዌል ዲፌንደር እንግዲህ እዚህ ነው ተርን ኦን ማድረግ ስንፈልግ እዚህ ጋር ኦን እናደርጋለን። ኦን የምናደርገው እዚህ ጋር ነው። በጣም ኢምፖርታንት ፊቸር ነው። ቢትሎክ አሁን ያየነው አይነት ላክ ያደርግልናል። ሲስተም ሪስቶር እንግዲህ ሲስተም ሪስቶር እዚህ ጋር ገብተን ብናይ ሲስተም ሪስቶር ብለን ብናይ ሲስተም አልጨረስኩም። ሲስተም ሪስቶር ፖይንት የሚላለ ሲስተም ሪስቶር እዚህ ጋር ቢገባ እዚህ ጋር ይታያል። ስለዚህ ሲስተሙ ሪስቶር ፖይንት ለምሳሌ ሲስተም ሪስቶር የሚለውን እዚህ ጋር ክሬት ብናደርግ እዚህ ጋር ሲስተም ሪስቶር ያመጣል ማለት ነው። እዚህ ጋር ብንመጣ ለምሳሌ ሜች ቼንጅ እንዳደረኩኝ የቼንጅ ታይም አለ። ከዚህ ጀምሬ ሪስቶር ማድረግ እችላለሁ ማለት ነው። ወደ ቀድሞ ስታተስ አልፎ ይሄዳል። ሲስተም ሪስቶር እንግዲህ ክሬደንሻል አሁን ያየነው አይነት ዊንዶ ክሬደንሻል ነው። ሃርድዌርም ስንመጣ እንግዲህ ሃርድዌር ላይ የተለያዩ ሃርድዌሮች አሉ፣ ዲቫይሶች አሉ፣ ፕሪንተሮች፣ የተለያዩ ዲቫይስ ማናጀር አለ። ሳውንድ ከሆነ ለምሳሌ ሳውንድ ብለን ሰርች ስናደርግ የሳውንድ ካርዱን ምን አይነት ካርድ እየተጠቀምን ምን አይነት ኮኔክተር ኬብል ለምሳሌ ኢርፎን ሄድፎን አለ። እነዚህ ነገሮችን በአጠቃላይ ያያል ማለት ነው። ስለዚህ ሳውንድ ሴቲንግ እዚህ ኒው ሴቲንግ ላይ እናገኛለን። ዲቫይስ ድራይቨሮችን መጫን የሚችል እንግዲህ አድሚኒስትሬተር ነው። አድሚኒስትሬተር ስታንዳርድ ዩዘርም መጫን ይችላል ዲቫይስ ድራይቨሮችን። ይሄ ነው እንግዲህ በአጠቃላይ የሚመስለው የዛሬውን። በሚቀጥለው አፕሊኬሽን ኢንስታሌሽን ኮንፊግሬሽን ዊንዶ ሰርቭ ዊንዶ ኢንቫይሮንመንት እናያለን። ይሄን ስለተከታተላችሁ በጣም አመሰግናለሁ። ቻናላችን ሰብስክራይብ ካደረጋችሁ አፕዴት ታገኛላችሁ። መልካም ቆይታ ይሁንላችሁ።